ኦኬ፣ እንደምናመሻችሁ። አዲስ አመት፣ አዲስ ብርሃን፣ አዲስ ተስፋ። ስለ ዘመነ ካሴ መልእክት ለማስተላለፍ ነው። አጭር የጻፍኩት ጽሑፍ አለ፣ እሱን በንባብ ብቻ ለማስቀመጥ ነው። መልእክቱ ይህን ይላል፣ ዘመነ ካሴን በተመለከተ ነው። እስከ ደመናው ስር እያደነቃችሁ በእድሜው በላቡ በፎቶው ጭምር የተረፋችሁበትን አንድ ሰው ስለ ዋለላችሁ ውለታ ባትሸልሙት እንኳን በሰላም እንዲኖር ለመፍቀድ አለመፈለጋችሁ፣ ለሰው የሚጠቅም ንጹሕ ሕሊና፣ ቅን አስተሳሰብ፣ ኢትዮጵያዊ ስብዕና፣ የጀግና ልብ ብቻ ሳይሆን አንጀት የሌላችሁ ትጉህ ክፉዎች እና ለከት የለሽ አስመሳዮች፣ አድርባዮች፣ ሆዳሞች መሆናችሁን በግልጽ የሚያመላክት ነው። በእናንተ እኩይ መዝገበ ትርጉም ከእናንተ ጋር ሲቆም ጀግና፣ አማራ ሲል አገር አፍራሽ ተደርጎ የሚሳልበት፣ ትናንት ስለ ዘመነ ውዳሴ የጣፉ እጆቻችሁ ዛሬም መስመርና ዓላማውን ያልሳተውን ዘመነ ላይ ጣት የሚጠቁሙት፣ ዘመነ ላይ የሚያሴሩት፣ እኩይ ልቦናችሁ ክፉ ማንነታችሁን በቅጡ ስለተረዳ እንጂ ትናንት ከአማሪካና እንግሊዝ ከአውሮጳና ኤሽያ ኤርትራ በረሃ አንደርድሮ ያስገባችሁ በደል ዛሬ እናንተ እንደ ሰሎ ጉሻ ጭራችሁን የምትቆሉለት፣ እግር የምትስሙለት፣ የምታወድሱት ተረኛ ስርዓት ከስውር ነውሩ እስከ ገሃድ ነውሩ እስከ ገሃድ ክብረ ቢስ ግብሩ እና ስነ ምግባሩ ወያኔን ቢያስንቅ እንጂ የተሻለ ሆኖ እንዳይደለ ማንም ያውቃል። የዘመነ ትግል የአማራ ህዝቦች ሁሉ ትግል ነው። ዘመነን ለማሸነፍ መሞከር፣ ዘመነን ለመጣል መሞከር፣ ዘመነን ለመምታት መሞከር የአማራን ህዝብ ለማሸነፍ፣ ለመጣል፣ ለመምታት እንደ ማሰብ ይቆጠራል። አሳምነውን ገላችሁ የአማራን ህዝብ ያላንበረከካችሁትን ሁሉ ዘመነን ገላችሁ አማራን አታንበረከኩትም። አሳምነው ዘመነን ወልዷል። ዘመነ ሌላ ይወልዳል። ምኒልክ በቴዎድሮስ ማጀት ተወልዷል። ቴዎድሮስ ምኒልክን ወልዷል። ምኒልክ ደግሞ በላይን ወልዷል። ይህ ቅብብሎሽ ይቀጥላል። በመግደል የሚሸነፍ አማራዊ ልቦናና ማንነት በማናችንም ልብ ውስጥ ደም ውስጥ የሰረጸ ምንነት አይደለም። አመሰግናለሁ።